የዳዊትን መዝሙር የሚጸልይ ዳዊት የሚደግም ሰው ሁሉ የራሱንም የወገኑንም ኃጢአት ያስምራል። ሰው ለመውደድ የሚበቃ ሰው ዳዊትን የሚጸልይ ሰው ነው። ዳዊት የሌላችሁ ከዛሬ ጀምሮ ገዝታችሁ እንድትጸልዩ። እድሜ ከየት ጀምሮ ቢቆጠር ደስ እንደሚለኝ ታውቃላችሁ? መዝሙረ ዳዊት ከጀመርኩበት ቀን ላይ ምን የሚል ኃይለ ቃል አለ? መዝሙረ ዳዊት የሚደግም ሰው ይላል ቁሞ የሚደግም ጸሎቱን መዝሙረ ዳዊትን ቁሞ ዳዊት የሚደግም ሰው በዓይኑ ያየውን ሁሉ እግዚአብሔር ይምርለታል ይላል። በዓይኑ ያየውን ሁሉ ነው ቁሞ የሚደግም። ተቀምጦ የሚደግም ደግሞ የሥጋ ዘመዶቹን ያስምራል። የሥጋ ዘመዶቹን ከእግዚአብሔር ጋር ያስታርቃል። ታሞ ደግሞ መቆም መቀመጥ ሳይችል ተኝቶ የሚደግም ራሱን ይጠብቃል፣ ያድናል ይላል። የዳዊት መዝሙር ጸሎቱ በጣም ተቀባይነት ያለው እግዚአብሔር የወደደው ነቢዩ ዳዊት ልበ አምላክ ይባላልና ሁሉንም አሟልቶ የጸለየው ጸሎትና የዘመረው መዝሙር ስለሆነ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዳዊት መዝሙር መዝሙር 61 ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም ነውና፣ እርሱ ረዳቴ ነው፣ ሁልጊዜም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደ ፈረሰም ቅጥር ትገድሉታላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ። በጥሜም ሮጥሁ። በአፋቸው ይባርካሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ለእግዚአብሔር ትገዛለች፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ ረዳቴ ነውና አልታወክም። መድኃኒቴ በእግዚአብሔር ነው፣ ክብሬም በእግዚአብሔር ነው። የረድኤቴ አምላክ ተስፋዬም እግዚአብሔር ነው። የአሕዛብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆች ሁሉ ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው። በሚዛን ይበድላሉ፣ እነርሱስ በፍጹም ከንቱ ናቸው። አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁን አታኩሩ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይችን ብቻ ሰማው። ይቅርታ የእግዚአብሔር ነውና፣ አቤቱ ኃይልም ያንተ ነው። አንተ ለእያንዳንዱ እንደ ሥራው ትከፍለዋለህና። የዳዊት መዝሙር መዝሙር 62 አምላኬ አምላኬ ወደ አንተ ገሰግሳለሁ። ነፍሴ አንተን ተጠማች። እንጨትና ውሃ በሌለበት ምድረ በዳ ሥጋዬን ለአንተ እንዴት ልዘርጋልህ? ኃይልንና ክብርን አውቅ ዘንድ እንዲሁ በመቅደሱ ውስጥ ተመለከትሁህ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲሁ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች። ደስተኞች ከንፈሮችም ስምህን ያመሰግናሉ። በምኝታዬም አስብሃለሁ፣ በማለዳም እናገርሃለሁ። ረዳቴ ሁነህልኛልና በከንፈሮችም ጥላ እታመናለሁ። ነፍሴ በኋላ ተከታተለች፣ እኔንም ቀኝ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይግቡ፣ በሰይፍ እጅ አሳልፈው ይስጡ። የቀበሮች ምድል ፈንታ ይሁኑ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱም የሚምል ሁሉ ይከብራል። ዓመፅን የሚናገር አፍ ይዘጋልና። የዳዊት መዝሙር መዝሙር 63 አቤቱ ወደ አንተ የለመንሁትን ጸሎቴን ስማኝ። ከጠላትም ጥርጥር ነፍሴን አድናት። ከክፎች ሴራ ከብዙዎች ዓመፅ አድራጊዎች ሰውረኝ። እንደ እባብ ምላሳቸውን አሰሉ፣ መራራ ነገርን ለማድረግ ንጹሕም በስውር ለመግደል ቀስትን ገተሩ። በድንገት ይነድፏቸዋል አይፈሩምም። ለእነርሱ ለራሳቸው ክፉ ነገርን አጸኑ፣ ወጥመድን ይሰውሩ ዘንድ ተማከሩ። የሚያምንብን የዘላለም የለም ይላሉ። ዓመፃን ፈለጓት፣ ሲፈትኑም ሲጀምሩም አለቁ። ሰው በጥልቁ ልብ
ውስጥ ይገባል። እግዚአብሔር ከፍ ከፍ ይላል። መቅሰፍታቸው እንደ ልጆች ሕንፃ ሆነ። አንደበታቸው በላያቸው ደከመ። የሚያዩአቸውም ሁሉ ደነገጡ። ሰው ሁሉ ፈራ። የእግዚአብሔርንም ሥራ ተናገሩ፣ ሥራውንም አወቁ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል። ልባቸውም የቀና ሁሉ ይከብራሉ። የዳዊት መዝሙር መዝሙር 64 አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተም በኢየሩሳሌም ጸሎት ይቀርባል። ወደ አንተ የሚመጣ ሰው የሰውን ጸሎት ሁሉ ጸሎት ስማ። የአመፀኞች ነገር በረታብን፣ ኀጢአታችንስ አንተ ይቅር ትላለህ። አንተ የመረጥኸው በአደባባዮችህ ለማሳደር የተቀበልኸው ብፁዕ ነው። አቤቱ ከቤት በረከት ጠገብን። ቤተ መቅደስ ቅዱስ ነው፣ በጽድቅህም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባሕር ውስጥ ላሉ ተስፋቸው የሆንህ አምላካችንና መድኃኒታችን ሆይ ስማን። በኃይል ተራሮችን አጸናሃቸው፣ እነርሱም በኃይል ታጥቀዋል። የባሕሩን ዓሣ አንበሪ የሚያውከው እርሱ ነው። የሞገዱንም ድምፅ የሚቃወመው ማን ነው? ከታምራት የተነሣ አሕዛብ ይደነግጣሉ። በምድር ዳርቻዎች የሚኖሩ ይፈራሉ። በጠዋት ይወጣሉ፣ ማታም ይደሰታሉ። ምድርን ጐበኛሃት አረካሃትም፣ ብልጽግናዋንም እጅግ አበዛ። የእግዚአብሔር ወንዞችም የተመሉ ነው። ምግባቸውን አዘጋጀ፣ እንዲሁ ታሰናዳለህና። ትልማዋን አረካው፣ መከሯንም አብጀው። በነጠብጣብም ደስ ብሏት ትበቅላለች። የምሕረትን ዓመት አክሊል ትባርካለህ። ምድረ በዳዎችንም ጠል ይጠግባሉ። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። የበጎች አውራዎችም ስብን ይለብሳሉ፣ ሸለቆዎችም ስንዴን ይመላሉ፣ እየጮኹ ያመሰግናሉ። የዳዊት መዝሙር መዝሙር 65 በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለክብሩም ምስጋናን ስጡ። እግዚአብሔርን እንዲህ በሉት፣ ሥራህ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶች ዋሹብህ። ምድር ሁላ ለአንተ ትሰግዳለች፣ ለአንተም ትገዛለች፣ ለስምህም ትዘምራለች። የእግዚአብሔርን ሥራ ታዩ ዘንድ ኑ። ምክሩ ከሰው ልጆች ይልቅ ግሩም ነው። ባሕርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል። በኃይሉ ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ። የምታውቁ ራሳችሁን ከፍ ከፍ አታድርጉ። አሕዛብ ሆይ አምላካችንን አመስግኑ፣ የምስጋናውንም ቃል አድምጡ። ነፍሴን በሕይወት ያኖራታል፣ ለእግሮችም ሁከትን አልሰጠም። አቤቱ ፈትነህናልና ብርንም እንደሚያነጥሩት አንጥረህናልና። ወደ ወጥመድም አገባህን፣ በፊታችን መከራን አመጣህ። በራሳችን ላይ ሰውን አስጫንህ፣ በእሳትና በውኃ መካከል አሳለፍህን፣ ወደ ረፍትም አወጣህን። መባዬን ይዤ ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተናገርሁትን በከንፈሮችም ያልሁትን ስለቴን ለአንተ ሰጣለሁ። ከዕጣንና ከሙክቶች ጋር ነውር የሌለበት ንጹሕ መሥዋዕትን አቀርብልሃለሁ። ላሞችንና ፍየሎችንም እሰዋልሃለሁ። እግዚአብሔርን የምትፈሩት ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮኽ፣ በአንደበቴም ከፍ ከፍ አደረግሁት። በልቤስ በደልን አይቶ ቢሆን እግዚአብሔር አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመኔንም ቃል ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። የዳዊት መዝሙር መዝሙር 66 እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ፣ እኛም በሕይወት እንኑር። መንገድህን በምድር በአሕዛብም ሁሉ ዘንድ ማዳንህን እናውቅ ዘንድ። አቤቱ አሕዛብ ያመሰግኑሃል፣ አሕዛብ ሁሉ ያመሰግኑሃል። አሕዛብ ደስ ይላቸዋል፣ ሐሴትንም ያደርጋሉ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አቤቱ አሕዛብ ያመሰግኑሃል፣ አቤቱ አሕዛብ ሁሉ ያመሰግኑሃል። ምድር ፍሬዋን ሰጠች፣ እግዚአብሔር አምላካችንም ይባርከናል። የምድርም ዳርቻ ሁሉ ይፈሩታል፣ እግዚአብሔር ይባርከናል። የምድር ዳርቻዎች ሁሉ ይፈሩታል። የዳዊት መዝሙር
መዝሙር 67 እግዚአብሔር ይነሳ፣ ጠላቶችም ይበተኑ፣ የሚጠሉትም ከፊቱ ይሸሹ። ጢስ እንደሚበን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጣን ከእግዚአብሔር ፊት ይጥፉ። ጻድቃን ግን ደስ ይበላቸው፣ በእግዚአብሔርም ፊት ሐሴትን ያደርጉ፣ በደስታም ደስ ይበላቸው። እግዚአብሔርን አመስግኑ፣ ለስሙም ዘምሩ፣ ወደ ምዕራብ ለወጣው መንገድም አብጁ። ስሙ እግዚአብሔር ነው፣ በፊቱም ደስ ይበላችሁ፣ ከፊቱም የተነሳ ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት ለባልቴቶችም ዳኛ ነው። እግዚአብሔር ብቸኞችን በቤቱ ያሳድራቸዋል፣ እስረኞችንም በኃይሉ ያወጣቸዋል። በመቃብር የሚኖሩ ሐዘንተኞችንም እንዲሁ። አቤቱ በሕዝብ ፊት በወጣህ ጊዜ፣ በምድረ በዳም ባለፍ ጊዜ፣ ከሲና አምላክ ፊት ከእስራኤል አምላክ ፊት ምድር ተናወጠች፣ ሰማያትም አንጠበጠቡ። አቤቱ በፈቃድህ ዝናብን ለርስትህ ለየህ። በደከመም ጊዜ አንተ ታጸነዋለህ፣ እንስሶች በውስጡ ያድራሉ። አቤቱ በቸርነትህ ለድሆች አዘጋጀ፣ ብዙ ኃይልን ለሚያወሩ እግዚአብሔር ቃሉን ሰጠ። ለኃያላን ንጉሥ ለወዳጁና ለቤቱ ውበት ምርኮን ተካፈል። በርስቶች መካከል ብታድሩ ክብር እንደተሰሩ እንደ ርግብ ክንፎች በቅጠልያ ወርቅም እንደተለበጡ ላባዎች ትሆናላችሁ። ሰማያዊ ንጉሡ በላዩ ባዘዘ ጊዜ በሰለሞን ላይ በረዶ ይዘንባል። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራ የለመለመ ተራራ ነው። የጸኑ ተራሮች ለምን ይነሳሉ? እግዚአብሔር ያድርበት ዘንድ የወደደው ተራራ ይህ ነው። እግዚአብሔር ለዘላለም ያድርባቸዋልና የብዙ ሺህ የእግዚአብሔር ሰረገላዎች ደስተኞች ናቸው። እግዚአብሔር በመቅደሱ በሲና በመካከላቸው ነው። ምርኮን ማረክ፣ ወደ ሰማይ ወጣ፣ ስጦታንም ለሰዎች ሰጠ። ያድሩ ዘንድ ይክዱ ነበርና እግዚአብሔር አምላክ ብሩክ ነው። እግዚአብሔር በእየለቱ ብሩክ ነው። አምላካችንና መድኃኒታችን ይረዳናልና። አምላካችንስ የማዳን አምላክ ነው። የሞት መንገድ የእግዚአብሔር ነው። ነገር ግን እግዚአብሔር የጠላቶቹን ራስ ይሰብራል፣ በጠጉራቸው ጫፍም በደላቸው ይሄዳል። እግዚአብሔር እንዲህ አለ፣ ወጥቼ እመለሳለሁ፣ በባሕሩም ጥልቅ እመላለሳለሁ። እግሮችም በደም ይነከሩ ዘንድ የውሾች ምላስ በጠላቶች ላይ ነው። አቤቱ መንገድህ ተገለጠ፣ የአምላካችንን የንጉሡ መንገድ በመቅደሱ አለቆች ደረሱ። መዘምራንም አሏቸው፣ ከበሮን በሚመቱ በደናግል መካከል እግዚአብሔርን በጉባኤ አምላካችንንም በእስራኤል ምንጮች አመስግኑት። ወጣቱ ብንያም በጉልበቱ በዚያ አለ። ገዢዎቻቸው የይሁዳ አለቆች፣ የዛብሎን አለቆችና የንፍታሌም አለቆች አቤቱ በኃይልህ እዘዝ። አቤቱ ይህን ለእኛ የሠራኸውን አጽነው። በኢየሩሳሌም ባለው መቅደስህ ነገሥታት እጅ መንሻን ላንተ ያመጣሉ። በቀርቀሃ ውስጥ ያሉት አራዊት በሕዝብ ጊደሮች መካከል የበሬዎችን ጉባኤ ገስጽ። እንደ ብዕር የተፈተኑት አሕዛብ እንዳይዘጉ ሰልፍን የሚወዱትን አሕዛብ በትናቸው። መልእክተኞች ከግብፅ ይምጡ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገሥታት እግዚአብሔርን አመስግኑት፣ ለአምላካችንም ዘምሩ። በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነ ቃሉን እንሆ ይሰጣል። ለእግዚአብሔር ምስጋና ስጡ። ግርማው በእስራኤል ነው፣ ኃይሉም እስከ ደመናት ነው። እግዚአብሔር በመቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል። እግዚአብሔር ይመስገን። የዳዊት መዝሙር 68 አቤቱ ውሃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረገረግ ጠለኩ፣ ኃይልም የለኝም። ወደ ጥልቁ ባሕርም ደረሱ፣ ማዕበሉም አሰጠመኝ። በጩኸት ደከምሁ፣ ጉሮሮዬም ሻከረ። አምላኬን ተስፋ ሳደርግ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ጠጉር በዙ። በአመፅ የሚከቡኝ ጠላቶቼ በረቱ። ያልወሰድሁትን ይከፍሉኛል። አቤቱ አንተ ስንፍናዬን ታውቃለህ፣ ኀጢአቴም ካንተ አልተሰወረም። አቤቱ የሰራዊት አምላክ የሚሹህ በእኔ አይፈሩ። የእስራኤል አምላክ ሆይ ተስፋ የሚያደርጉህ
በእኔ አይነወሩ። ስለ አንተ ስድብን ታግሻለሁና እፍረትም ፊቴን ሸፍኖኛልና። ለወንድሞቼ እንደ ባዕድ ለአባቴና ለእናቴ ልጆች እንደ እንግዳ ሆንኩባቸው። የቤት ቅናት በልቶኛልና የሚሰድቡም ስድብ በላዬ ወድቋልና። ሰውነቴም በጾም አደከምኋት፣ ስድብንም ሆነብኝ። ማቅ ለበሱ መተረቻም ሆንሁላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይን የሚጠጡም በእኔ ይዘፍናሉ። እኔስ በጸሎቴ ወደ እግዚአብሔር ነኝ። የእግዚአብሔር ይቅርታው በጊዜው ነው። ይቅርታህ ብዙ ሲሆን መድኃኒቴ ሆይ በእውነት አድነኝ። እንዳይውጡኝ ከረገረግ አውጣኝ፣ ከጠላቶችና ከጥልቅ ውሃ አስጥለኝ። የውሃ ማዕበል አያስጥመኝ፣ ጥልቁም አይዋጠኝ። ጉድጓዶች አፋቸውን በእኔ ላይ አይክፈቱ። አቤቱ ምሕረትህ መልካም ናትና ስማኝ። እንደ ይቅርታህም ብዛት ወደ እኔ ተመልከት። ከባሪያህም ፊትን አትመልስ። ተጨንቄያለሁና ፈጥነህ ስማኝ። ነፍሴን ተመልክተህ ተቤዣት፣ ስለ ጠላቶችም አድነኝ። አንተ ስድቤን እፍረቴንም ነውሬንም ታውቃለህ። በሚያስጨንቁኝ ሁሉ ፊት ሰውነቴ ስድብንና ውርደትን ታገሰች። አዝኜ ተቀመጥሁ፣ የሚያጽናናኝም አጣው። በመብሌ ውስጥ ሐሞትን ጨመሩ፣ ለጥማቴም ሆምጣጤን አጠጡኝ። ማዕዳቸው በፊታቸው ለወጥመድ ለፍዳና ለእንቅፋት ትሁንባቸው። ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር ይጉበጥ። መዓትህን በላያቸው አፍስስ፣ የቁጣ መክሰፍትም ያግኛቸው። ከተማቸው በረሃ ትሁን፣ በድንኳኖቻቸውም የሚቀመጥ አይገኝ። አንተ የቀሰፍኸውን እነርሱ ተክለዋልና በቁስሌም ላይ ቁስልን ጨመሩብኝ። በኀጢአታቸው ላይ ኀጢአትን ጨምርባቸው፣ በጽድቅህም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። እኔ ድሃና ቁስለኛ ነኝ። የፊቴ መድኃኒት እግዚአብሔር ተቀበለኝ። የእግዚአብሔርን ስም በዝማሬ አመስግኑት። በምስጋናም ከፍ ከፍ አደርገዋለሁ። ቀንድና ጥፍር ካላበቀለ ከእምቦሳ ይልቅ እግዚአብሔርን ደስ አሰኘዋለሁ። ድሆች ያዩ ደስም ይበላቸው። እግዚአብሔርን ፈልጉት፣ ነፍሳችሁም ትድናለች። እግዚአብሔር ለድሆችን ሰምቷቸዋልና እስረኞችንም አልናቃቸውምና። ሰማይና ምድር ባሕርም በእርሷም የሚንቀሳቀሱ ሁሉ ያመሰግኑታል። እግዚአብሔር ጽዮንን አድኗታልና የይሁዳም ከተሞች ይሰራሉና በዚያም ይቀመጣሉ ይወርሷታልም። የባሪያዎች ዘሮች ይኖሩባታል። ስምን የሚወዱ በውስጧ ይቀመጣሉ። የዳዊት መዝሙር 69 አቤቱ እኔን ለመርዳት ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሿት ይፈሩ ይጐስቁሉም፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ ይፈሩም። እሰይ እሰይ የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። አቤቱ የሚሹ ሁሉ በአንተ ሐሴት ያድርጉ ደስም ይበላቸው። ሁልጊዜ ማዳንን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔርም ይረዳኛል። ረዳቴ መጠጊያዬም አንተ ነህ። አቤቱ አምላኬ አትዘግይ። የዳዊት መዝሙር 70 አቤቱ አንተን ታመንሁ፣ ለዘላለም አላፍርም። በጽድቅህም አስጥለኝ ታደገኝም። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። በጠንካራ ቦታ ታድነኝ ዘንድ አምላኬና መድኃኒቴ ሁነኝ። ኃይሌና መጠጊያዬ አንተ ነህና አምላኬ ከኀጣን እጅ ከአመፀኛና ከግፈኛም እጅ አድነኝ። አቤቱ አንተ ተስፋዬ ነህና ጌታ ሆይ ከታናሽነቴ ጀምሬ ተስፋ አደረግኩ። በእናቴ ማኅፀን በአንተ ጸናው፣ በማኅፀን ውስጥም አንተ ሸሸከኝ። ሁልጊዜም ስም አጠራሬ አንተ ነህ። ለብዙዎች እንደ ጥግ ሆንሁ፣ አንተ ግን ረዳቴና ኃይሌ ነህ። አፌን በምስጋና ምላ፣ ሁልጊዜም ምስጋናንና የክብርን ገናናነት አመሰግን ዘንድ በእርጅናዬ ዘመን አትጣለኝ። ጉልበቴም ባለቀ ጊዜ አምላኬ አትተወኝ። ጠላቶቼ በእኔ ላይ ተናግረዋልና ነፍሴንም የሚሿት በአንድነት ተማክረዋልና እንዲህም አሉ፣ እግዚአብሔር ትቶአል፣ የሚያድነው የለም። ተከትላችሁ ያዙት። የአምላኬ ሆይ አምላኬ ሆይ ከኔ አትራቅ። አምላኬ ሆይ እኔን ለመርዳት ተመልከት። ነፍሴን የሚያጣሏት ይፈሩ ይዋረዱም።
ጉዳቴንም የሚፈልጉ እፍረትን ሐሳርን ይልበሱ። እኔ ግን አቤቱ ሁል ጊዜ ተስፋ አደርግሃለሁ፣ በምስጋናም ሁሉ ላይ እጨምራለሁ። አፌ ጽድቅህን ሁል ጊዜ ማዳንህን ይናገራል። ሥራን አላውቅምና በእግዚአብሔር ኃይል እገባለሁ። አቤቱ ጽድቅህን ብቻ አስባለሁ። አምላኬ ከታናሽነቴ ጀምረህ አስተማርከኝ፣ እስከ ዛሬም ክብርን እናገራለሁ። አምላኬ ሆይ እስክሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህን ኃይልህንም ጽድቅህንም እስክነግር ድረስ አትተወኝ። አቤቱ እስከ አርያም ታላላቅ ነገሮችን አደረክ። አምላክ ሆይ እንዳንተ ያለ ማን ነው? ብዙ ጭንቀትና መከራን አሳይተኸኛልና ተመልሰም ሕያው አደረከኝ። ከምድር ጥልቅም እንደገና አወጣኸኝ፣ ጽድቅህንም አበዛኸው። ደስ ታሰኝም ዘንድ ተመለስ። ከምድር ጥልቅም እንደገና አወጣኸኝ። እኔም በመዝሙር መሳሪያ ስለ እውነት አመሰግንሃለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ ዘምርልሃለሁ። ዝማሬን ባቀረብሁ ጊዜ ከንፈሮችን ደስ ይላቸዋል። ነፍሴንም አንተ አዳንኻት። ክፉን ለእኔ የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁልጊዜ ጽድቅህን ይናገራል። የዳዊት መዝሙር 71 አቤቱ ፍርድህን ለንጉሥ ስጠው፣ ጽድቅህንም ለንጉሥ ልጅ። ሕዝብህን በጽድቅ ድሆችንም በፍርድ ይዳኝ ዘንድ ተራሮችና ኮረብቶች የሕዝብህን ሰላም ይቀበሉ። ለድሆች ሕዝብ በጽድቅ ፍረድ፣ የድሆችንም ልጆች አድናቸው። ትዕቢተኛውን አዋርደው ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለልጅ ልጅ ይኑሩ። እንደ ጠል በባስቶ ላይ በምድርም ላይ እንደሚንጠባጠብ ጠብታ ይወርዳል። በዘመኑም ጽድቅ ይበቅላል። ጨረቃም እስኪያልፍ ድረስ ሰላም ብዙ ነው። ከባህር እስከ ባህር ድረስ ከወንዝም እስከ ዓለም ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈርን ይልሳሉ። የቴርሴስና የደሴቶች ነገሥታት ስጦታን ያመጣሉ። የሳባና የአረብ ነገሥታት እጅ መንሻን ያመጣሉ። የምድር ነገሥታት ሁሉ ይሰግዱለታል፣ አሕዛብም ሁሉ ይገዙለታል። ድኸውን ከሚቀማው እጅ ረዳት የሌለውንም ምስኪኑን ያድነዋልና ለድሃ ለምስኪን ይራራል። የድሆችንም ነፍስ ያድናል። ከአራጣና ከቅሚያ ነፍሳቸውን ያድናታል። ስሙም በፊታቸው ክቡር ነው። እርሱ ይኖራል። ከአረብም ወርቅን ይሰጡታል። ሁልጊዜም ስለ እርሱ ይጸልያሉ፣ ዘወትርም ይመርቁታል። በተራሮች ራስ ላይ ለምድር ሁሉ መጠጊያ ይሆናል። ፍሬውም ከሊባኖስ ዛፍ ይልቅ ከፍ ከፍ ይላል። እንደ ምድር ሳር በከተማ ይበቅላል። ስሙ ለዘላለም ብሩክ ነው። ከፀሐይ ማስቀድሞ ስሙ ነበረ። የምድር አሕዛብ ሁሉ በእርሱ ይባረካሉ። ሕዝቡ ሁሉ ያመሰግኑታል። ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይመስገን። የምስጋናው ስም ለዓለምና ለዘላለም ይባረክ። ምስጋናውም ምድርን ሁሉ ይምላ ይሁን። የዳዊት መዝሙር 72 ልባቸው ለቀና ለእስራኤል እግዚአብሔር እጅግ ቸር ነው። እኔ ግን እግሮች ሊሰናከሉ አረማመዴም ሊወድቅ ጥቂት ቀረ። የአመፀኞችን ሰላም አይቼ በኀጣን ላይ ቀንቼ ነበርና ለሞታቸው እረፍት የለውምና ለመቅሰፍታቸውም ኃይል የለውምና በድካምም ጠላት አልሆኑም፣ ከሰው ጋርም አልተገረፉም። ስለዚህም ትዕቢት ያዛቸው፣ ኀጢአታቸውንና በደላቸውን ተጎናጸፏት። መቅን ከቅልጥም እንደሚወጣ ኀጢአታቸው ይወጣል። ልባቸውም ከትዕቢት አለፈ። አስበው ከንቱ ነገርን ተናገሩ። ባሪያምም አመፃን ተናገሩ። አፋቸውንም በሰማይ አኖሩ፣ አንደበታቸውም በምድር ላይ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜ በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በአርያምስ በውኑ የሚያውቃለን ይላሉ። እነሆ እነዚህ ኀጣን ደስ ይላቸዋል፣ ሁልጊዜ ባለጠግነታቸውን ያጸኗታል። እንዲህም አልሁ፣ በውኑ ልቤን በከንቱ አጸደኳት፣ እጆቼንም በንጽሕና አጠብሁ። ሁልጊዜም የተገረፍሁ ሆንሁ፣ መሰደቤም በማለዳ ነው።
እንደዚህ ብዬ ብናገር ኑሮ እነሆ የልጆችን ትውልድ በበደልሁ ነበር፣ አውቅም ዘንድ ተቀበልኸኝ። ይህ ግን በፊቴ ድካም ነው። ፍጻሜያቸውን አውቅ ዘንድ ወደ እግዚአብሔር መቅደስ እስክገባ ድረስ ነገር ግን ስለ ሽንገላው አቆየሃቸው፣ በመነሳታቸውም ጣልሃቸው። እንዴት ለጥፋት ሆኑ፣ በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከእንቅልፍ እንደሚነቃ አቤቱ በከተማህ ምልክታቸውን ታስነውራለህ። ልቤ ነድዶአልና ኩላሊቴም ቀልጧልና እኔ የተናኩ ነኝ አላወቅሁም። በአንተ ዘንድ እንደ አንበሳ ሆንሁ። እኔ ግን ዘወትር ከአንተ ጋር ነኝ፣ ቀኝ እጄም ያዘኝ። በአንተ ምክር መራኸኝ፣ በክብርም ተቀበልኸኝ። በሰማይ ያለኝ ምንድነው? በምድርስ ውስጥ ካንተ በቀር ምን እሻለሁ? የመድኃኒቴ አምላክ ሆይ ልቤና ሥጋ ያለቀ፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እነሆ ካንተ የሚርቁ ይጠፋሉና ካንተ ርቀው የሚያመነዝሩትንም ሁሉ አጠፋሃቸው። ለኔ ግን እግዚአብሔርን መከተል ይሻለኛል፣ መታመኛዬም በእግዚአብሔር ላይ ነው። በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ። የዳዊት መዝሙር 73 አቤቱ ስለምን ለዘወትር ጣልኸን? በማሰማሪያህ በጎች ላይስ ቁጣህን ለምን ተቆጣህ? አስቀድመ የፈጠርሃትን ማኅበርን የተቤዠሃትንም የርስትህን ብትር በውስጧ ያደርህባትን የጽዮንን ተራራ አስብ። ጠላት በቅዱሳን ላይ እንደ ከፋ መጠን ሁል ጊዜ በትዕቢታቸው ላይ እጅህን አንሳ። ጠላቶች በበዓልህ መካከል ተመኩ፣ የማያውቁትንም ምልክታቸው አደረጉ። እንደ ላይኛው መንገድ በዱር እንዳሉም እንጨቶች በገጀሞ በሮቿን ሰበሩ። እንዲሁ በመጥረቢያና በመዶሻ ሰበሯት። መቅደሷንም በእሳት አቃጠሉ። የስምህን ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው አሉ። ኑ የእግዚአብሔርን በዓላት ከምድር እንሻር፣ ምልክቱንም አንወቅ። ከእንግዲህ ወዲህ ነቢይ የለም፣ እኛም ከእንግዲህ ወዲህ አናውቅም። አቤቱ ጠላት እስከ መቼ ይሰድባል? ስምህንስ ጠላት ሁልጊዜ ያስቆጠዋል። አቤቱ እጅህን ፈጽመ ለምን ትመልሳለህ? ቀኝህንም በብብትህ መካከል። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። አንተ ባሕርን በኃይልህ አጸናሃት። አንተ የእባቡን ራስ በውኃ ውስጥ ሰበርህ። አንተ የዘንዶውን ራሶች ቀጠቀጥህ። ለኢትዮጵያ ሕዝብም ምግባቸውን ሰጠሃቸው። አንተ ፈሳሾችንና ምንጮችን ሰነጠቅህ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይንና ጨረቃን ፈጠርህ። አንተ የምድር ዳርቻዎችን ሁሉ ሠራህ። በጋንና ክረምትን አንተ አደረግህ። ይህን ፍጥረትህን አስብ። ጠላት እግዚአብሔርን ተገዳደረው፣ ሰነፍ ሕዝብም ስሙን አስቆጣ። የምትገዛልህን ነፍስ ለአራዊት አትስጣት፣ የድሆችንም ነፍስ ለዘወትር አትርሳ። ወደ ኪዳንህም ተመልከት። የምድር የጨለማ ስፍራዎች በኀጣን ቤቶች ተሞልተዋልና ችግረኛ አፍሮ አይመለስ። ድሃና ምስኪን ስምህንም ያመሰግናሉ። አቤቱ ተነስ፣ በቀሌንም ተበቀል። ሰነፎች ሁልጊዜ የተገዳደሩህን አስብ፣ የባሪያዎችንም ቃል አትርሳ። የጠላቶች ኩራት ሁልጊዜ ወደ አንተ ይውጣ። የዳዊት መዝሙር 74 አቤቱ አመሰግንሃለሁ፣ ስምህንም እጠራለሁ፣ ታምራትህን ሁሉ እናገራለሁ። ጊዜውን ባገኘው ጊዜ እኔ በቅን እፈርዳለሁ። ምድርንና በእርሷ ውስጥ የሚኖሩትን ሁሉ ቀለጡ። እኔም ምሰሶቿን አጸናው። ኀጣን አልኋቸው አትበድሉ፣ የሚበድሉትንም አልኋቸው ቀንዳችሁ አታንሱ፣ ቀንዳችሁን እስከ አርያም አታንሱ። በእግዚአብሔር ላይ አመፃን አትናገሩ። ከብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ የለምና እግዚአብሔር ፈራጅ ነውና። ይህንም ያዋርዳል፣ ይህንም ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት። ከዚህ ወደዚህ አቃደው፣ ነገር ግን አተላው አልፈሰሰም።
የምድር ኃጥአን ሁሉ ይጠጡታል። እኔ ግን ለዘላለም ደስ ይለኛል። ለያዕቆብም አምላክ እዘምራለሁ። የኃጥአንን ቀንዶች ሁሉ ሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ። የዳዊት መዝሙር መዝሙር 75 እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ሆነ። በሀገሩም በሰላም ኖረ፣ ማደሪያውም በጽዮን ነው። በዚያም የቀስትን ኃይል ጋሻን ጦርንና ሰልፍን ሰበረ፣ በዚያም ቀንዶችን ሰበረ። አንተ በዘላለም ተራሮች ሆነህ በድንቅ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ ሕልምን አለሙ፣ ያገኙትን ግን የለም። ሰው ሁሉ ለእጁ ባለጠግነት ነው። የያዕቆብ አምላክ ሆይ ከተግሣጽህ የተነሣ ፈረሰኞች ሁሉ አንቀላፉ። አንተ ግን ግሩም ነህ፣ ቁጣህን ማን ይቃወማል? ፍርዱን ከሰማይ ታሰማለህ። ምድር ፈራች ዝምም አለች። ልበ የዋሃን ሁሉ ያድን ዘንድ እግዚአብሔር ለፍርድ በተነሣ ጊዜ ሰው በፈቃዱ ያመሰግንሃልና ከሕሊናቸው ትርፍም በዓልህን ያደርጋሉ። ለአምላካችን ለእግዚአብሔር ስለትን ስጡ። በዙሪያውም ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ። የአለቆችን ነፍስ ያወጣል፣ በምድር ነገሥታት ዘንድ ያስፈራል። የዳዊት መዝሙር መዝሙር 76 በቃሌ ወደ እግዚአብሔር ጮኽሁ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔርን ፈለግኩት። እጆቼም በሌሊት በፊቱ ናቸው፣ ጠላቶቼም አልረገጡኝም። ነፍሴ ግን ደስታን አጣች፣ እግዚአብሔርን አሰብሁት ደስ አለኝም። ተናገርሁ ነፍሴም ፈዘዘች። የጠላቶቼን ሁሉ ሰዓቶች አወቅኳቸው፣ ደነገጥሁ አልተናገርሁምም። የድሮውን ዘመን አሰብሁ፣ የዘላለሙን ዓመታት አሰብሁ አነበብኩም። በሌሊት ከልቤ ጋር ተጫወትኩ፣ መንፈሴንም አነቃቀኋት። እግዚአብሔር ለዘላለም በውኑ ይጥላልን? እንግዲህ ይቅርታውን አይጨምርምን? ለዘላለምስ ምሕረቱን ለልጅ ልጅ ይቆርጣልን? እግዚአብሔር ይቅርታን ይረሳልን? በቁጣውስ ምሕረቱን ዘነጋውን? እነሆ ዛሬ ጀመርሁ አልሁ፣ ልዑል ቀኙን እንደሚያፈራርቅ የእግዚአብሔርንም ሥራ አስታወሱ። የቀድሞውን ታምራትን አስታውሳለሁና በምግባርም ሁሉ እናገራለሁ፣ በሥራም እጫወታለሁ። አቤቱ መንገድህ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ታምራትን የምታደርግ አምላክ አንተ ብቻ ነህ። ለሕዝብህ ኃይልህን አሳየሃቸው። የያዕቆብንና የዮሴፍን ልጆች ሕዝብህን በክንድህ አዳንኻቸው። አቤቱ ውኆች አዩ፣ ውኆች አይተው ፈሩ። የውኆች ጥልቆች ተነዋወጡ፣ ውኆችም ጮኹ። ደመናት ድምፅን ሰጡ፣ ፍላጻዎችም ወጡ። የነጎድጓድህ ድምፅ በሰረገላ ነበረ፣ መብረቆችም ለዓለም አበሩ። ምድር ተናወጠች ተንቀጠቀጠችም። መንገድህ በባሕር ውስጥ ነው፣ ፍለጋህም በብዙ ውኆች ነው። ፍለጋህም አይታወቅም። በሙሴና በአሮን እጅ ሕዝብን እንደ በጎች መራሃቸው። የዳዊት መዝሙር መዝሙር 77 ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌም በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውንም ምሳሌ እናገራለሁ። የሰማነውንና ያየነውን አባቶቻችንም የነገሩንን ለሚመጣው ትውልድ ከልጆቻቸው አልሰወርም። የእግዚአብሔርን ምስጋና ተናገሩ፣ ኃይሉንና ያደረገውንም ተአምራት፣ ለያዕቆብ ያቆመውን ምስክር፣ ለእስራኤልም የሠራውን ሕግ፣ ለአባቶቻችን ያዘዘውን ለልጆቻቸው ይነግሩ ዘንድ የሚመጣው ትውልድ የሚወለዱም ልጆች ያውቁ ዘንድ ተነስተውም ለልጆቻቸው ይነግራሉ። ተስፋቸውን በእግዚአብሔር እንዲያደርጉ የእግዚአብሔርንም ሥራ እንዳይረሱ ትእዛዙንም እንዲፈልጉ እንደ አባቶቻቸው እንዳይሆኑ ጠማማና የምታስመርር ትውልድ፣ ልቧን ያላቀናች ትውልድ፣ መንፈሷ በእግዚአብሔር ዘንድ ያልተመነች የእስራኤልም ልጆች ቀስታቸውን ገተሩ ይወጉ ነበር።
በሰልፍ ቀን ወደ እግዚአብሔር ተመለሱ። የእግዚአብሔር ኪዳን አልጠበቁምና በሕጉም ለመሄድ እምቢ አሉ። ረድኤቱን ያሳያቸውን ታምራቱን ረሱ። በግብፅ ሀገርና በጣኔዎስ በረሃ በአባቶቻቸው ፊት የሠራውን ታምራት ባሕርን ከፍሎ አሳለፋቸው። ውሆችን እንደ ረዋት ውሃ አቆመ። ቀን በደመና መራቸው፣ ሌሊቱንም ሁሉ በእሳት ብርሃን። አለቱን በምድረ በዳ ሰነጠቀ፣ ከብዙ ጥልቅ እንደሚገኝ ያህል አጠጣቸው። ውሃንም እንደ ወንዞች አፈሰሰ፣ ውሃንም ከዓለት አፈለቀ። ነገር ግን እርሱን መበደል እንደገና ደገሙ። ልዑልንም በምድረ በዳ አስመረሩት። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ አለቱን ይመታ ዘንድ ውሃንም ያፈስ ዘንድ ይችላልን? እንጀራን መስጠትን ለሕዝቡስ ማዕድን መስራትን ይችላልን? እግዚአብሔርም ይህን ሰምቶ ተቆጣ። በያዕቆብም ላይ እሳት ነደደ፣ መቅሰፍትም በእስራኤል ላይ ወጣ። በእግዚአብሔር አላመኑምና በማዳኑም አልተማመኑምና። ደመናውንም ከላይ አዘዘ፣ የሰማይንም ደጆች ከፈተ። ይበሉም ዘንድ መናን አዘነበላቸው። የሰማይንም እንጀራ ሰጣቸው፣ የመላእክትንም እንጀራ የሰው ልጆች በሉ። የሚበቃቸው ስንቅንም ላከላቸው። ከሰማይ አዜባዊ ነፋስን አስነሳ፣ በኃይሉም መሲዊ ነፋስን አመጣ። ሥጋን እንደ አፈር የሚበሩትንም ወፎች እንደ ባሕር አሸዋ አዘነበላቸው። በሰፈራቸው መካከል በድንኳናቸውም ዙሪያ ወደቀ። በሉ እጅግም ጠገቡ። ለምኞቶቻቸውም ሰጣቸው፣ ከወደዱትም አላሳጣቸውም። መብላቸውም ገና ባፋቸው ሳለ የእግዚአብሔር መቅሰፍት በላያቸው መጣ። ከእነርሱም ብዙዎቹን ገደለ፣ የእስራኤልን ምርጦች አሰናከለ። ከዚህም ሁሉ ጋር እንደገና እርሱን በደሉ፣ ታምራቱንም አላመኑም። ቀኖቻቸውም በከንቱ አለቁ፣ ዓመቶቻቸውም በችኰላ አለፉ። በገደላቸውም ጊዜ ወዲያው ፈለጉት፣ ተመለሱ፣ ወደ እግዚአብሔርም ገሰገሱ። ረዳታቸውም እግዚአብሔር መድኃኒታቸውም ልዑል እግዚአብሔር እንደሆነ አሰቡ። በአፋቸው ብቻ ወደዱት፣ በአንደበታቸውም ዋሹበት። ልባቸውም ከእርሱ ጋር አልቀናም፣ በቃል ኪዳኑም አልተማመኑበትም። እርሱ ግን መሐሪ ነው፣ ኀጢአታቸውንም ሁሉ ይቅር አላቸው፣ አላጠፋቸውምም። ቁጣውንም መመለስ አበዛ፣ መዓቱንም ሁሉ አላቃጠለም። ሥጋም እንደሆኑ አሰበ፣ መንፈስ ከወጣ በኋላ አይመለስም። በምድረ በዳ ምን ያህል አስቈጡት፣ በበረሃም አሳዘኑት። ተመለሱ፣ እግዚአብሔርንም ፈተኑት፣ የእስራኤልም ቅዱስ አሳዘኑት። እነርሱም እጅግ እጁን አላሰቡም። ከጠላቶቻቸው እጅ ያዳነበትን በግብፅ ያደረገውን ታምራቱን፣ በጣኔዎስ በረሃ ያደረገውን ድንቁን፣ ወንዞቻቸውንም ወደ ደም ለወጠ። ምንጮቻቸውንም ደግሞ እንዳይጠጡ ዝንቦችን በላያቸው ሰደደባቸው፣ በሏቸው። ጓጉንቸሮችን ሰደደ፣ አረከሳቸውም። ፍሬያቸውን ለኩብኩባ ሥራቸውንም ለአንበጣ ሰጠ። ወይናቸውንም በበረዶ በለሳቸውንም በውርጭ አጠፋ። እንስሶቻቸውም ለበረዶ ሀብታቸውንም ለእሳት ሰጠ። የመዓቱን መቅሰፍት በላያቸው ሰደደ። መቅሰፍትን፣ መዓትን፣ መከራንም በክፉዎች መላእክት ሰደደ። ለቁጣው መንገድን ጠረገ፣ ነፍሳቸውን ከሞት አላዳናትም። እንስሶቻቸውንም በሞት ውስጥ ዘጋ። በኩሮቻቸውንም ሁሉ በግብፅ ምድር የድካማቸውንም መጀመሪያ በቤቶቻቸው ውስጥ ገደለ። ሕዝቡን ግን እንደ በጎች አሰማራቸው፣ እንደ መንጋም ወደ ምድረ በዳ አወጣቸው። በተስፋም መራቸው፣ አልፈሩምም። ጠላቶቻቸውንም ባሕር ደፈናቸው። ወደ መቅደሱም ተራራ ወሰዳቸው፣ ወደ ቀኙ ወደ ፈጠረችው ተራራ። ከፊታቸውም አሕዛብን አባረረ፣ ርስቱንም በገመድ አካፈላቸው። የእስራኤልንም ወገኖች በቤታቸው አኖረ። ነገር ግን ልዑል እግዚአብሔርን ፈተኑት፣ አሳዘኑትም፣ ምስክሩንም አልጠበቁም። ተመለሱም፣ እንደ አባቶቻቸውም ከዱ፣ እንደ ጠማማ ቀስትም ሆኑ።
በኮረብቶቻቸው አስቆጡት፣ በተቀረጹ ምስሎቻቸውም አስቀኑት። እግዚአብሔርም ይህን ሰምቶ ተቆጣ፣ እስራኤልንም እጅግ ናቃቸው። የሴሎምንም ድንኳን ተዋ፣ በሰዎች መካከል ያደረባትን ድንኳኑን ኃይላቸውን ለምርኮ ጌጣቸውንም በጠላት እጅ ሰጠ። ሕዝቡንም በጦር ውስጥ ዘጋቸው፣ ርስቱንም ቸላላቸው። ጎልማሶቻቸውን እሳት በላቸው፣ ቆነጃጅቶቻቸውም አላለቀሱም። ካህናቶቻቸውም በሰይፍ ወደቁ፣ ባልቴቶቻቸውም አላለቀሱላቸውም። እግዚአብሔርም ከእንቅልፍ እንደሚነቃ ተነሣ፣ የወይን ስካር እንደተው እንደ ኃያልም ሰው ጠላቶቹንም በኋላው ገደለ። የዘላለምን ሐሳር ሰጣቸው። የዮሴፍንም ድንኳን ተዋት። የኤፍሬምን ወገን አልመረጠውም፣ የይሁዳን ወገን ግን መረጠ። የወደደውን የጽዮንን ተራራ መቅደሱን እንደ አርያም ሠራ፣ ለዘላለም በምድር ውስጥ መሠረታት። ባሪያው ዳዊትንም መረጠው፣ ከበጎቹም መንጋ ውስጥ ወሰደው። ከሚያጠቡ በጎችም በኋላ ባሪያውን ያዕቆብን ርስቱን እስራኤልንም ይጠብቅ ዘንድ ወሰደው። በልቡ ቅንነት ጠበቃቸው፣ በእጁም ጥበብ መራቸው። የዳዊት መዝሙር 78 አቤቱ አሕዛብ ወደ ርስት ገቡ፣ ቤተ መቅደስንም አረከሱ። ኢየሩሳሌምን እንደ ተክል ጠባቂ ጎጆ አደረጓት። የባሪያዎችንም በድኖች ለሰማይ ወፎች መብል አደረጉ። የጻድቃንንም ሥጋ ለምድር አራዊት፣ ደማቸውንም በእግዚአብሔር በኢየሩሳሌም ዙሪያ እንደ ውሃ አፈሰሱ። የሚቀብራቸውም አጡ። ለጎረቤቶቻችንም ስድብ ሆን፣ በዙሪያችንም ላሉ ሳቅና መዘበቻ። አቤቱ እስከ መቼ ለዘላለም ትቈጣለህ? ቅናትም እንደ እሳት ይነዳል በማያውቁ አሕዛብ ላይ። ስምንም በማትጠራ መንግሥት ላይ መዓትህን አፍስስ። ያዕቆብንም በልተውታልና ስፍራውንም ባድማ አድርገዋልና። የቀደመውን በደላችንን አታስብብን። አቤቱ ምሕረትህ በቶሎ ያገኘን፣ እጅግ ተቸግረናልና። አምላካችንና መድኃኒታችን ሆይ እርዳን። ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህም ኀጢአታችንን አስተስርልን። አሕዛብ አምላካቸው ወዴት ነው እንዳይሉን የፈሰሰውን የባሪያዎችን ደም በቀል በዓይኖቻችን ፊት አሕዛብ ይዩ። የእስረኞች ጩኸት ወደ ፊት ይግባ። እንደ ክንድህም ታላቅነት የተገደሉትን ሰዎች ልጆች ጠብቃቸው። አቤቱ የተገዳደሩህን መገዳደራቸውን ለጎረቤቶቻችን 7 እጥፍ በብብታቸው ክፈላቸው። እኛ ሕዝብህ ግን የማሰማሪያህንም በጎች ለዘላለም እናመሰግናለን፣ ለልጅ ልጅም ምስጋናን እንናገራለን። የዳዊት መዝሙር 79 ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ። በኪሩቤል ላይ የምትቀመጥ ተገለጥ። በኤፍሬምና በብንያም በምናሴም ፊት ኃይልህን አንሳ። እኔንም እኛንም ለማዳንና የኃያላን አምላክ መልሰን፣ ፊትህንም አብራ እኛም እንድናለን። የኃያላን አምላክ አቤቱ በባሪያህ ጸሎት ላይ እስከ መቼ ትቈጣለህ? የእንባችንን እንጀራ ትመግበናለህ፣ እንባችንንም በስፍር ታጠጣናለህ። ለጎረቤቶቻችን መነጋገሪያ አደረግከን፣ ጠላቶቻችንም በላያችን ተሳለቁብን። የኃያላን አምላክ አቤቱ መልሰን፣ ፊትንም አብራ እኛም እንድናለን። ከግብፅ የወይን ግንድ አመጣህ፣ አሕዛብን አባረርህ፣ እርሷንም ተከልህ። በፊቷም መንገድን ጠረግህ፣ ስሮቿንም ተከልህ። ምድርንም መላች፣ ጥለዋ ተራሮችን ከደነ። ጫፎቿም እንደ እግዚአብሔር ዝግባ ሆኑ፣ ቅርንጫፎቿም እስከ ባሕር፣ ቡቃያዋንም እስከ ወንዙ ዘረጋች። አጥርዋን ለምን አፈረስ? መንገድ አላፊም ሁሉ ይበላታል። የበረሃ አርያ አረከሳት፣ የዱር አውሬም ተሰማራባት። የኃያላን አምላክ ሆይ እባክህ ተመለስ፣ ከሰማይ ተመልከት እይም። ይችም የወይን ግንድ ይቅር በላት። በሰው ልጅ ላንተ ያጸናሃትን ቀኝህ የተከላትን አጽንተህ አነሳሳት። በሳት ተቃጥላለችና ተነቅላማለች። ከፊትህ ተግሣጽም የተነሣ ይጠፋሉ። ለአንተ ባጸናኸው በሰው ልጅ ላይ በቀኝህ ላይ እጅህ ይሁን። ካንተም አንራቅ፣ አድነን፣ ስምህንም እንጠራለን።
የኃያላን አምላክ አቤቱ መልሰን፣ ፊትህንም አብራ እኛም እንድናለን። የዳዊት መዝሙር 80 በረዳታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብም አምላክ እልል በሉ። ዝማሬውን አንሱ፣ ከበሮንም ስጡ። ደስ የሚያሰኘውን በበገና ከመሰንቆ ጋር በመባቻ ቀን በታወቀችው በበዓላችን ቀን መለከትን ንፉ። ለእስራኤል ሥርዓቱ ነውና የያዕቆብም አምላክ ፍርድ ነውና። ወደ ግብፅ ሀገር በሄደ ጊዜ ለዮሴፍ ምስክርን አቆመ። የማያውቀውን ቋንቋ ሰማ። ጀርባውን ከመስገጃው መለሰ። እጆቹም በቅርጫ ተገዙ። በመከራህ ጊዜ ጠራኸኝ አዳንሁህም። በተሰወረ አውሎም መለስሁልህ። በክርክር ውሃ ዘንድም ፈተንሁ። ሕዝቤ ሆይ ስማኝ እነግርሃለሁም። እስራኤል ሆይ መሰክርልሃለሁ። አንተስ ብትሰማኝ የድንገት አምላክ አልሆንህም። ለሌላ አምላክም አትስገድ። ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና አፍህን አስፋ እሞላዋለሁም። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላዳመጡኝም። እንደ ሥራቸው ላኩባቸው፣ በልባቸው አሳብ ሄዱ። ሕዝቤስ ቃሌን ሰምተውኝ ቢሆን እስራኤልም በመንገዴ ሄደው ቢሆን ጠላቶቻቸውን ፈጥኜ ባዋረድኋቸው ነበር። በሚያስጨንቋቸውም ላይ እጄን በጣልሁ ነበር። የእግዚአብሔር ጠላቶችስ ዋሽተውት ነበር። ዘመናቸውም ለዘላለም ይሆናል። ከስንዴም ስብ አበላቸው፣ ከዓለቱም ማር አጠገባቸው። ወስብሐት ለእግዚአብሔር።